ለዛሬ በጤናችን ፕሮግራማችን ላይ የሸንኮራ አገዳ ጥቅሞችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። ኢትዮጵያን ጨምሮ ሸንኮራ አገዳ በበርካታ ሀገራት ለምግብነት ይውላል። የሸንኮራ አገዳ ጭማቂም ተወዳጅ መጠጥ ነው። ኬን ጁስ ተብሎ የሚጠራው የሸንኮራ ጭማቂ ተፈጥሯዊ የሆነ የተሟላ ኃይለ ሰጪ መጠጥ ነው። ሸንኮራ አገዳ ከስኳር ጋር ሲነጻጸር ለስኳር በሽተኞች ተመራጭ ነው። ስኳር የደም የስኳር መጠጥንና የኢንሱሊን መጠንን ዲዛባ የሚያደርግ ሲሆን ሸንኮራ ግን ከዚህ ጉዳት የጸዳ ነው። ሸንኮራ ዝቅተኛ የግላይሴሚክ ኢንዴክስ ወይም ግሉኮስና ካርቦሃይድሬትስ በሰውነታችን ውደት የሚያደርግበት ፍጥነት አለው። ዝቅተኛ የግሊሴሚክ ኢንዴክስ የሚታይባቸው ምግቦች ዝቅተኛ ኢንሱሊንን ዲመረት የሚያግዙ ሲሆኑ የደም የስኳር መጠንን ለማገዝም ይረዳሉ። በዚህ የተነሳም በደም ውስጥ ዝቅተኛ የስብ መጠን ስለሚኖር በስኳር በሽታ የመያዝ ዕድሉ ይቀንሳል። ፕላንት ካልቸርስ የተባለ ተቋም ባደረገው ጥናት ሸንኮራ አገዳ ውስጥ የሚገኙ ንጥረ ነገሮች ቁስሎች በፍጥነት የመዳን አቅማቸውን ይጨምራል፣ የበሽታ መከላከል አቅምንም ያሳድጋል ብሏል። የሸንኮራ አገዳ ጭማቂን በሚያዘወትሩ ሰዎች ዘንድ ጭማቂው የቆሰለ ጉሮሮን ከመፈወሱም በላይ ብርድና ጉንፋንን በሩቅ ይከላከላል ተብሎ ይታመንበታል። ሸንኮራ ለበርካታ የውስጥ ብልቶቻችን ኃይል ያቀርባል። ልብ፣ ኩላሊት፣ አንጎል፣ ጉበትና አይን ከሸንኮራ አገዳ ጭማቂ ከፍተኛ ጥቅም ያገኛሉ። በፎስፎረስ፣ ካልሲየም፣ አይረን፣ ማግኔዚየም እና ፖታሺየም የበለጸገው የሸንኮራ አገዳ በእነዚህ ንጥረ ነገሮች የተነሳ ካንሰርን ለሚፋለሙ ሰዎች ጠቀሜታነቱ የጎላ ነው። በሸንኮራ ጭማቂ ላይ የተደረጉ ጥናቶች የፕሮስቴትና የጡት ካንሰር ሴሎችን በብቃት መከላከሉን ዘግበዋል። በተጨማሪም ሰውነት በቂ ፈሳሽ እንዲኖረው በማድረግ በኩልም ከፍተኛ ጥቅም ይሰጣል። በውስጡ በከፍተኛ መጠን የያዛቸው ካርቦሃይድሬትስና ፕሮቲን ለዚህ ጠቀሜታው በዋነኝነት ይጠቀሳሉ። በውስጡ የያዛቸውን ቫይታሚኖችና ሚኔራሎች ኩላሊት፣ ልብና አእምሮ በአግባቡ ተግብሯቸው እንዲወጡ ያግዛል። ሸንኮራ ሰውነት ቀዝቀዝ እንዲል ያደርጋል። በበርካታ ሸንኮራ በስፋት በሚያበቅሉ ሀገራት በሙቀት ወራት የሸንኮራ ጭማቂን መጠጣት የተለመደ ነገር ነው። ጭማቂው ከማቀዝቀዙ በተጨማሪ በሙቀቱ የተነሳ የልብ ድካም እንዳይከሰትም ይረዳል። የሸንኮራ ጭማቂ በኩላሊት ጠጠር ለሚሰቃዩ ሰዎች ፍቱን ነው ይባልለታል። በሕክምናው ቋንቋ ሬናል ኮሊክ የሚሰኘው በኩላሊት ጠጠር የተነሳ የሚከሰትን ህመም የሸንኮራ ጭማቂን በተደጋጋሚ በመውሰድ ማከም ይቻላል። ጭማቂው በተፈጥሮ ቶሎ ቶሎ የሚያሸና ነው። ሸንኮራ ጠጠሮቹን ከማስወገዱም በላይ የሽንት ቧንቧዎችንም አጠቃላይ ጤንነት ይጠብቃል። ለመሽናት ያለመቻል ችግሮች ተብለው የሚጠቀሱትን አውሪያና ዲስሪያ በማስወገድ ኩላሊት በአግባቡ ሽንትን እንዲለቅ ያስችላል። በጥንታዊ የህንድ መዛግብት ላይ ሰፍሮ እንደሚገኘው የሸንኮራ አገዳ ጭማቂን አዘውትሮ የሚወስድ ሰው እርጅናን በሩቅ በማለት አናረጅም እኛ እያለ መኖር ይችላል። በቅርቡ የተደረጉ ጥናቶች ደግሞ ጭማቂው በበርካታ አንቲኦክሲዳንቶች የበለጸገ በመሆኑ እርጅናን በማዘግየት በወጣትነት ወዘና መዝለቅ እንደሚያስችል ይገለጻል። ጥርሶቻችን አዘውትረን በምንመገባቸው ለስላሳ ምግቦች የተነሳ ደካሞች ይሆናሉ። እንደ ሸንኮራ ያሉ ምግቦች ጥርሶችን ስለሚያሰሩ ጠንካሮች እንዲሆኑ ከማስቻላቸውም በላይ የጥርስን ንጽህና ይጠብቃሉ። ቆዳን ቢጫ በማድረግ የሚታወቀው የወፍ በሽታን ለመከላከል የተለመደው መድኃኒት የስኳር ጭማቂ ነው። የወፍ በሽታን ደካማ የጉበት እንቅስቃሴና የተደፈነ የሐሞት ፈሳሽ የሚፈጥሩት ነው።
ፈጣን ፈውስ ለማግኘት ሁለት ብርጭቆ የሸንኮራ ጭማቂ ከሎሚና ጨው ጋር ቀላቅለው ይውሰዱ።